The Voice of America. በእስር ላይ የሚገኙት የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ በቀለ ገርባ መታመማቸውንና ህክምና ማግኘት እንዳልቻሉ ልጃቸው ወይዘሪት ቦንቱ በቀለ ለአሜሪካ ድምጽ ገልጣለች። ጽዮን ግርማ ማምሻውን አናግራታለች። ቦንቱ በቀለ የአቶ በቀለ ገርባ ልጅ ነሽና፣ አቶ በቀለ ገርባ መታመማቸውን የተስተካከለ የጤና ሁኔታ እንደሌላቸው ገልጸሽ ነበርና ምንድነው አቶ በቀለ ገርባ የሆኑት? ሰሞኑን እያመመ ነው፣ ትንሽ ቆይቷል። እያመመ ለኛ አይነግረንም ነበር፣ ቤተሰብ ይጨነቃል እያለ አይነግረንም ነበርና ባለፈው ቅዳሜ ሲሄድ ግን ትንሽ ሌላ ጊዜ ከማቁ በጣም ለየት ያለ ነገር አየውና ምን ሆነ ነው ልክ አይደለም ብዬ ስጠይቀው አሞኛል፣ የደም ግፊቴም ከፍ ብሏል እና ሐኪም ቤት ውሰዱኝ ስላቸው ደግሞ ፈቃደኛ አይደሉም። በተደጋጋሚ ለእናንተ ባልነግርም ጠይቄያለሁ፣ ሰሞኑ ስጠይቅ ነበረ እና ፈቃደኛ አይደሉም። አሁን ደግሞ ስብሰባ ነበራቸው እና ስብሰባው ላይ በፊት የሚወስደውን መድኃኒት ጨምሮ ይውሰድ፣ በፊት በቀን አንዴ ጠዋት ጠዋት የሚወስደው መድኃኒት ነበረው እና እሱን ማታ የሚውሰድ ብለው ወሰኑ ብሎ ነገረኝ። አቶ በቀለ ገርባ ከዚህ በፊት ተመሳሳይ ህመም ገጥሟቸው ነበረ? ገጥሟቸው ከነበረ ምን ያማቸው ነበረ? አሁን ደግሞ እንደጠቀሽልን ደማቸው ከፍ ብሏል ነው ያልሽውና እንደዚህ አይነት የደም ግፊት ከዚህ ቀደም አጋጥሟቸው ያውቃል? በፊት ቤት ሆኖ እንደዚህ አያመውም። እንደዚህ በተደጋጋሚ መታሰር ሲመጣ ነው፣ በተለይ ይሄኛው ሁለተኛ ዙር ስር ሲመጣ ነው መታመም የጀመረው። ዛሬ ፍርድ ቤት ቀርበው ነበረ፣ ተሽሏቸው ነው የቀረቡት? በዛሬ ሁኔታ ፍርድ ቤት ሲቀርቡ ምን ይመስላል ሁኔታቸው? ትላንትም ሄጃለሁ እኔ ከትላንት ወዲያም እንግዲህ ቅዳሜም እሁድም ሰኞም ሄጃለሁ፣ ዛሬም ማክሰኞ ነው። ትላንትናም ሲሄድ ተመሳሳይ ነገር ነው። ትንሽ የአካል ብቃት እንቅስቃሴ እያረኩ ነው፣ ያው ሐኪም ቤት አንወስድም ብለውኛል። ስለዚህ ለፍርድ ቤት ነገር እናመለክታለን ብሎኝ ነበረ ትላንትና። ዛሬም ያው ብዙም ለውጥ የለውም። ትላንት ከትላንት ካየሁት ብዙ ለየት ያለ ነገር የለም፣ ግን መቅረብ ስላለበት ቀርቧል ፍርድ ቤት። እስር ቤት ከገቡ ጊዜ ጀምሮ ሐኪም የማየት እድል ገጥሟቸው ያውቃል? ከዚህኛው በፊት ከቅሊንጦ ግቢ ውጪ ታክሟል። ሌላ ፌዴራል ፖሊስ ሆስፒታልም ታክሟል። አሁን ግን እዛ ቅሊንጦ በቂ ሕክምና የለም። እንደዚሁ ደሙን ይለካል፣ በቀን ሁለቴ ይለካል። ሐኪም ያዘዘውን መድኃኒት ከዛ ይገዛል ማለት። ከዛ ውጪ ምንም የሚያደርጉለት ነገር የለም። ምንም በቂ ሕክምና የለም ቅሊንጦ ግቢ። በቤተሰብ በኩል ያመለከታችሁት ነገር አለ? ለማረሚያ ቤቱ አስተዳደር ሰራተኞች የጠየቃችሁት ነገር? እኛ ምንም የጠየቅነው ነገር የለም። ምክንያቱም ማረሚያ ቤት ፍቃደኛ አይደለም፣ ከቤተሰብ ጋር አይነጋገሩም እነሱ በጭራሽ። እንኳን ለመነጋገር አይደለም በጣም ብዙ ችግር ነው ያለው እዛ። እኛ አልተነጋገርንም። ጠበቃችን ግን በጽሁፍ ዛሬ ይሄዷል ለፍርድ ቤት። በእናንተ በጠያቂዎችና በማረሚያ ቤቱ አስተዳደር መካከል ነው ብዙ ችግር ያለው ወይስ በእስረኞቹና በእነሱ? ካለ ችግር ውስጥ ምንድን ነው? ለምሳሌ ለሁላችንም እንደሚገባ ማረሚያ ቤት ያለ ሰው ቁጭ ብሎ ነው የሚውለው፣ ሌላ ስራ የለውም ከመቀመጥ ውጪ ማለት ነው። የመኝታ ሰዓት ሲደርስ ይተኛሉ። ከዚህ ውጪ ምንም የሚሰሩት ነገር የላቸውም እና መጽሐፍ ለማስገባት ብዙ ጊዜ እንሞክራለን። በበቀለ ስም ምንም አይነት መጽሐፍ አይገባም። ብዙ ጊዜ ሞክሬያለሁ። ለምሳሌ የሆነ መጽሐፍ አራት ወር ሆኖታል ይታይና አንብበነው አይተነው የሚገባ ከሆነ ይገባል፣ የማይገባ ከሆነ ደግሞ እንመልስልሻለን። አራት ወሩ አሁን ከወሰዱት መጽሐፍን ለሱም አልሰጡትም ለእኛም አልመለሱልንም። እና በቀለ ብዙ ጊዜ ጠይቋል መጽሐፍ ለምንድን ነው የማይገባልኝ? ለሌላ እስረኛ መጽሐፍ ይገባለታል፣ ታይቶ ይገባለታል። የኔ መጽሐፍ ይታያል እየተባለ ይወሰድና በዛው ሁለት ወር ሶስት ወር አራት ወር ይቆያል ብሎ ጠይቋቸው ምንም መልስ አይሰጡትም። እንኳን እኛን ቤተሰብን እሱ በአካል እየጠየቃቸው ፍቃደኛ አይደሉም፣ ምንም መልስ አይሰጡም። እኔ ራሴ ብዙ ጊዜ ስለ መጽሐፍ ጉዳይ ጠይቄ ይታይና የሚገባ ከሆነ እንሰጠዋለን፣ ካልሆነ ለአንቺ እንመልሳለን ይሉኛል። እንደውም ሰሞኑን የነበረው ትልቁ ግጭት ከማረሚያ ጋር ከማረሚያ ቤቱ አስተዳደር ጋር የመጽሐፍ ጉዳይ ነው። ወይዘሪት ቦንቱ በቀለ በእስር ላይ የሚገኙት የኦሮሞ ፌዴራሊስት ኮንግረስ አመራር አባላት የአቶ በቀለ ገርባ ልጅ አባትሽን በተመለከተ ለሰጠሽን ማብራሪያ እናመሰግናለን። እኔም አመሰግናለሁ ሲሆን ማረሚያ ቤቱ በዚህ ጉዳይ ላይ አስተያየት እንዲሰጠን በተደጋጋሚ ስልክ ሙከራ አድርገናል፣ አልተሳካም። እንደዚሁም ደግሞ የፌዴራል ማረሚያ ቤቶች